ሱዳን አሁን የገጠማትን ውስጣዊ ችግር በራሱ አቅም ትፈተዋለች ብለው እንደሚያምኑ ጠቅላይ ሚኒስትር አብይ አህመድ ገለጹ ጠቅላይ ሚኒስትር አብይ በአረበኛ ቋንቋ ባወጡት መግለጫ ሱዳን በአፍሪካ ቀንድ ኢትዮጵያና ሱዳን ወደ ዲሞክራሲ የሚያደርጉት ሽግግር በርካታ ተግዳሮቶች እየገጠሙት መሆኑን አመልክተዋል አገራቱ ሰላም ዲሞክራሲና ብልጽግና እንዲሁም ማህበራዊ ፍትን ለማረጋገጥ የሚሰሩ ተግባራትን ተከትለው የሚነሱ ግጭቶችና ፈተናዎችን በመጠቀም የውጭ የተንኮል ኃይሎች በሁለቱ ሀገራት የውስጥ ጉዳይ ጣልቃ ለመግባት ቀንከሌት ከሌት ና አሉታዊ ሚና በመጫወት ላይ መሆናቸውን ጠቅላይ ሚኒስትር አብይ ገልጸዋል የኢትዮጵያ ህዝብና መንግስት ወንድም የሱዳን ህዝብና መንግስት የገጠመውን ወቅታዊ ችግር በቅርበት የተከታተሉ ነው ያሉት ጠቅላይ ሚኒስትሩ ይህን ወቅታዊ ችግር ያለምንም ጣልቃ ገብነት ሱዳናውያን በራሳቸው እንደሚፈቱት እናምናለንም ብለዋል የኢትዮጵያ አጀንዳም የሚመነጨው ከሁለቱ ህዝቦች የቆየ ወንድማማችነታዊ ትስር መሆኑን በመግለጽ ወንድም የሆነው የሱዳን ህዝብና መንግስት ከፊታቸው የተጋረጡትን ችግሮች የማለፍ ብልሃቱና ክህሎቱ እንዳለው እምነታቸው ነው ብለዋል ሱዳንም በግልጽም ይሁን በድብቅ ከውጭ የሚመጡት ዛትን ውድቅ በማድረግ እንዲሁም ይልቁንም የተከበረውን የአብዮታቸውን ግብ ዳር ለማድረስ ሁሉም የሀገሪቱ የፖለቲካ ኃይሎች በጋራ የገጠሟቸውን ችግሮች የመሻገር ብልሃቱ አቅሟላቸው ብላ ኢትዮጵያ እንደምታምን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል